እንኳን ወደ ገብርሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ ኖቲፊኬሽን እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ ቫይራል እንዲወጣ ላይክ፣ ኮሜንት፣ ሼር እንድታደርጉልኝ እያልኩ ቀጥታ ዘርዝሬ ያስኩላችሁ መረጃ የማለፍ ይሆናል። ዛሬ ላይ እንግዲህ ኤክስ ኢምፓየር አዲስ የመጣ መረጃ አለ። እሱም በዚህ ቪዲዮ የማሳያችሁ ይሆናል። ቪዲዮን ላይክ አድርጉና ጀምሩት። ቀጥታ ወደ ቪዲዮ እንደምትመለከቱት እንግዲህ እዚህ ቦታ ላይ ቺል ፌዝ 5 ቀን መቅረቱን ኤክስፓየሮች ካልኩሌት እያደረጉ እንደሆነ እየነገሩን ይገኛሉ ማለት ነው። እንደምትመለከቱት እንግዲህ ወደ 34.5 ቢሊየን ኤክስ ኮይኖችን በሰከንድ ፌዙ በቺል ፌዝ እንደሚያከፋፍሉ እየተናገሩ ይገኛሉ። እሱም እንግዲህ ምን ብለዋል ማለት ነው፣ የፈርስት ፌዙ እንዳለ ሆኖ ይሄ ደግሞ አክቲቭ ለሆኑ ፕላየሮች የጎልደኑን ድርሻ እንደሚይዝ እየተናገሩ ይገኛሉ ማለት ነው። እንደምትመለከቱት ዘ ጎልደን ኦፖርቹኒቲ ፎር ዘ ሞስት አክቲቭ ኤንድ ሻርፕ ፕላየርስ ቱ አርን ቢግ ብለዋል። ስለዚህ ኦንሊ 5 ዴይ ሌፍት እያሉ ይገኛሉ። ዶንት ሚስ ዩር ቻንስ ብለዋል ማለት ነው። ስለዚህ ይህንን እንግዲህ በርትታችሁ ወጠር ብላችሁ ቢያንስ ከሀያ በላይ ለመግባት ሞክሩ። ምክንያቱም አያስታውቅም። ምክንያቱም የሚወስኑበት እንግዲህ የኤርድሮፕ ማለት ተገልብጦ ነው እያንዳንዱ ነገር እያገኘን ያለ ነው። ካትም ላይ እንግዲህ በመጨረሻው ሰዓት ኦጂ አንጥቶ ኦጂ ፓስ አንጥቶ ያን ያህል አስበልቶናል። ሀምስተርም ላይ እንግዲህ እንደምትመለከቱት ብዙ ነገር ሉዝ አድርገናል። ስለዚህ ኤክስምፓየርም ደግሞ ብዙ ሳንጠብቅ ነገር ግን መስራት ያለብን አሁን በ5 ቀን ውስጥ ሌብላችንን ከፍ አድርገን ኮይኑ ስለማይጠቅም ኮይኑን ያላችሁን ኮይን ግዙበት። ምክንያቱም ክራይቴሪያዎች የተቀመጡ ክራይቴሪያዎች ስለሚኖሩ እነዛን ክራይቴሪያዎች ለቺል ፌዝም ወይም ደግሞ ለቺል ፌዝም ማየት ትችላላችሁ ማለት ነው። እዚህ ወደ ኤርድሮፕ ወደሚለው ገብታችሁ አሁንም እነዛን እንትኖች ማየት ትችላላችሁ። እዚህ ቦታ ላይ እነዚሁ ፌዞች ናቸው የተቀመጡት። እዚህ ቦታ ላይ በደንብ ማየት ትችላላችሁ ማለት ነው። ኤርድሮፕ ሜን ፌዝ አለ እንግዲህ የተጠናቀቀበት አለ። የቺል ፌዙንም እዚህ ቦታ ላይ ያስቀመጡት ሁኔታ አለ ና የቶክኑ እንግዲህ ክራይቴሪያዎቹ እነዚሁ ክራይቴሪያዎች ስለሆኑ በእነዚሁ ክራይቴሪያ ነው የምንስተናገደው ና ኤርድሮፕ ቺል ፌዝ ሀፕኒንግ ናው ብሎ ያስቀመጠዋለ። እንግዲህ ሪሲቭ ቶክን መስት ኮኔክት ዩር ዋሌት ይላል። እዚህ ቦታ ላይ እንግዲህ ዘ ሰኮንድ ሀፍ ብለው ቶክን ሪሲቭ ዊል ዲፔንድ ኦን ብለው እንደምትመለከቱት ዲፔንድ ኦን የሚሆነው የሜኑን ክራይቴሪያ ነው። እነዛው የተባሉ ነው ኳሊቲ ኤንድ ኳሊቲ ኦፍ ኢንቫይት ፍሬንድ ብለዋል። ፕሮፊት ፐር ሀወር ነምበር ኦፍ ኮምፕሌት ኩዌስት ነው። አሁንም ስለዚህ የሰራችኋቸው ታስኮች ናቸው። እንግዲህ ሌላው ምንድን ነው አዲሽናል ክራይቴሪያን ብለው እንግዲህ ቴሌግራም ፕሪሚየም ማድረግ እንዲሁም ደግሞ ዋሌት ኮኔክት ማድረግ ትራንዛክሽን መፈጸም፣ እነዚህ ነገሮች አሉ። ስለዚህ እናንተ አሁንም አይታችሁ የራሳችሁን ምንድን ነው ያላችሁን ፋይናንሽያል አይታችሁ መፈጸም ትችላላችሁ ማለት ነው። እዚህ ቦታ ላይ እንግዲህ ኩዌስት የሚሉት ቦታ ላይ እዚህ ቦታ ላይ እንግዲህ ምንገዛቸው አሉ። አዳዲስ የሚመጡ ታስኮች ከኦኬኤክስ ጋር የተያዛለ። ነገም ደግሞ የሚመጡ ታስኮች ሊኖሩ ይችላሉ። ለምሳሌ ባይናንስ ከመጣ ሌሎቹ የሚመጡ እነዚህን ታስኮች ስሯቸው፣ ሌብላችሁን አፕ አድርጉ። ኮይናችሁን እንዳለ ወደዛው ግዙበት። ምክንያቱም ሌብላችሁን አፕ አድርጋችሁ የሆነ ያህል ፖይንት ገልብጠው ምናል። ምክንያቱም ኮሚኒቲው ስቴብል ሆኖ እንዲቀጥል ቺል ፌዝ የተቻለ ነገር ሊኖረው ይችላል ተብሎ ኤክስፔክት ይደረጋል። ምክንያቱም መጀመሪያው ላይ ተሳትፍ ያለሁ ብላችሁ የኛውንም አተውት። አሁን በአምስቱ ቀን ውስጥ የሆነ ነገር ስሩ። አዳዲስ ነገር ሲኖር የማሳውቃችሁ ይሆናል ማለት ነው። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም